ጤናስልኝ የዘውትር ተከታታዮቻችን የሮሃ ቴክሾው ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። ውበቱ ባላለው ከሮሃ ቴክሾው ዩቲዩብ ቻናል ነው የማወራችሁ። ዛሬ የስማርት ስልካችሁን ደህንነት እንዴት መጠበቅ ትችላላችሁ የተለያዩ መንገዶችን ካደጋ የምንጠብቅባቸው የተለያዩ መንገዶችን እናወራለን። አብራችሁን ስለምትቆዩ እናመሰግናለን። ሰብስክራይብ ያላደረጋችሁ ሰብስክራይብ ስለምታደርጉን እናመሰግናለን። ቻናላችን እንዲያድግ የበኩሉን አስተዋጽኦ ሰብስክራይብ በማድረግ የበኩሉን አስተዋጽኦ ያደርጉ ዘንድ እንጠይቅዎታለን። በዚህ አጋጣሚ ወደ ፕሮግራማችን እንሄዳለን። የመጀመሪያው ስራችን ስክሪናችንን መቆለፍ ወይም ደግሞ ሎክ ማድረግ የመጀመሪያ ጥንቃቄ ይሆናል ማለት ነው። ብዙ ጊዜ አብዛኞቻችን እናናደርግም፣ ምክንያቱም ሞባይላችን ውስጥ ያለ መረጃ ብዙም አደገኛ አይደለም፣ ሚስጥራዊ አይደለም፣ ከሁለተኛው ወገን ላይ ቢደርስ ምንም ችግር አያመጣም ብለን ስለምናስብ ይህን ከማድረግ እንረሳለን። ብዙ ጊዜ ይህን ማድረግ እንረሳለን። ስለዚህ ስልካችንን በተለያየ መንገድ መቆለፍ ሎክ ማድረግ አንደኛው የመጀመሪያው ጥንቃቄ ነው መሆን ያለበት ነው። ሁሌም የስማርት ስልክዎን ስክሪን በይለፍ ቃል ወይም በፓተርን ወይም በአሻራ ወይም በስልክዎ ላይ በተገኘ ደህንነት ማስጠበቂያ መንገዶች ይቆልፉ። ይህም ተገቢ ያልሆነ ሰው በስልክዎ ውስጥ ያሉትን መረጃዎች ከመበርበር ይጠብቅልዎታል። ሁለተኛው የደህንነት አማራጭ ጠቃሚ መረጃዎችን መመስጠር ወይም ደግሞ ኢንክሪፕት ማድረግ ነው። ኢንክሪፕሽን ማለት በኮምፒዩተር ተርም መረጃን መደበቅ ሚስጥራዊ ማድረግና ሁለተኛ ሰው መረጃችሁን ቢያገኘው እንኳን ማንበብ እንዳይችል አክሰስ ማድረግ እንዳይችልና እንዳይጠቀምበት ማድረግ ነው። ኢንክሪፕሽን የሚሰራው በዚህ መንገድ ነው። መጀመሪያ የመረጃው ባለቤት መረጃውን ኢንክሪፕት ያደርገዋል ወይም ደግሞ ያመሰጥረዋል። ኢንክሪፕት ሲያደርገው ኢንክሪፕት ማድረጊያ ኢንክሪፕሽን ኮድ የሚባል ማመስጠሪያ ኮድ ይጠቀማል። ያን ኮድ የሚያውቀው ራሱ ብቻ እና የፈቀደለት ሰው ብቻ ነው። ስለዚህ መልሶ ዲክሪፕት ማድረግ ቢፈልግ ሮል ባክ ማድረግ ቢፈልግ መመለስና ማንበብ አክሰስ ማድረግ ቢፈልግ በዛ ፓስኮድ በዛ ኢንክሪፕሽን ኮድ መመለስ ይችላል። ያ ደግሞ ዲክሪፕሽን ይባላል። ኢንክሪፕሽን ኤንድ ዲክሪፕሽን። ስለዚህ ሞባይላችሁ ላይ ኢንክሪፕሽን እና ዲክሪፕሽን ማድረግ የሚያስችሉ አፕሊኬሽኖች ይኖራሉ። እነሱ ካሏችሁ ማመስጠር ትችላላችሁ። መረጃችሁን ኢንክሪፕት ማድረግ ትችላላችሁ። ሶዛት ሞባይላችሁ ቢሰረቅ መረጃችሁን ሌላ ሰው ቢያገኘው አክሰስ ቢያደርገው ነገር ግን ማንበብ እንዳይችል ማወቅ እንዳይችል ያደርገዋል ማለት ነው። ስቲል የተደበቀ ይሆናል። አብዛኞቹ ስማርት ስልኮች በውስጣቸው የያዟቸውን መረጃዎች የመመስጠር አማራጭ ወይም ዴታ ኢንክሪፕሽን ፊቸር ይሰጣሉ። እርስዎ የተጠቀሙበት ያለው ስልክ ይህን መሰል አማራጭ እንዳለው ካረጋገጡ ጠቃሚ መረጃዎችን መመስጠሩን አይርሱ። ይህን በማድረገው ስልክዎ ባልተገባ አካል እጅ ቢገባ በውስጡ ያሉትን መረጃዎች ከማግኘት ይጠብቅልዎታል። ሶስተኛው መንገድ ጸረ ቫይረስ መጫንና በየጊዜው ማዘመን ያስፈልጋል። ማዘመን ወይም አፕዴት ማድረግ ነው። አራተኛው አማራጭ ብሉቱዝ እና ዋይፋይ የመሳሰሉት የኮሙኒኬሽን ዲቫይሶች ሁልጊዜም ስንጠቀምባቸው ብቻ ኦን ማድረግ አዘርዋይስ ግን ማጥፋት ይጠበቅብናል። ለምንድነው የሚያስፈልገው? ብዙ ጊዜ ኦን ስታረጉ ኔትወርካችሁ ኦን ሲሆን ዋይፋያችሁ ኦን ሲሆን በተመሳሳይ ዋይፋይ አገልግሎት ውስጥ ያሉ ዲቫይሶች የኮሙኒኬሽን ዲቫይሶች መረጃቸውን በቀላሉ መውሰድ መስረቅ ይችላሉ። ስለዚህ እነዚህ የኮሙኒኬሽን ዲቫይሶች እናንተ ስትጠቀሙባቸው ብቻ አክሰስ እንዲሆኑ ማድረግ ወይም ደግሞ ኦን እንዲሆኑ ማድረግ ነው። ሌላው ጸረ ሌባ የሆኑ አፕሊኬሽኖችን ጸረ ሌባ ወይም አንቲ ቴፍት የሆኑ አፕሊኬሽኖችን መጠቀም ነው። ይህም ለምሳሌ ሞባይላችሁ ሲንቀሳቀስ የተለያዩ ለምሳሌ ፊዚካል ቴፍትን ለመከላከል ሞባይላችሁ ካስቀመጣችሁበት ቦታ ሲንቀሳቀስ ከኪሳችሁ ሌላ የሆነ ሰው ሲያወጣ ቻርጅ አድርጋችሁት ያለ የሆነ ሰው ዲስቻርጅ ቢያደርገው ወይም ቻርጀሩን ዲስኮኔክት ቢያደርገው እነዚህን አይነት እንቅስቃሴዎች ዲቴክት እያደረገ ለእናንተ አላርም ያደርግላችሁ በተለያየ መንገድ መረጃ የሚልክላችሁ አፕሊኬሽን ማለት ነው። ሞባይላችሁ ቢጠፋ ማን እንደወሰደው የት ቦታ እንዳለ አሁን
ጂኦግራፊካል ጂፒኤስ ሎኬሽኑን የሚያሳየን የሰረቀውን ሰው በተለያየ ለምሳሌ ፎቶን በመላክ ስልክ ቁጥሩን በመላክ በተለያየ መንገድ ሊያሳውቀን ይችላል። እነሱን አይነት አፕሊኬሽኑን መጠቀም አሪፍ አማራጭ ይሆናል። ይህም ስልክዎ ቢሰረቅ መረጃዎችን ለማጥፋት ስልኩን ለመዝጋት እንዲሁም የሚገኝበትን ቦታ ለማወቅ ይረዳዎታል። ሌላው አፕሊኬሽኖችን ወደ ስልክዎ በሚጭኑበት ወቅት አፕሊኬሽኑ የሚጠይቃችሁን ፍቃድ ከመስጠቶ በፊት ልብ ብለው እየሰጡ ያለውን ፍቃድ ከመስጠቶ በፊት ያጤኑት ነው የሚለው። ምን ማለት ነው ይሄ? አፕሊኬሽን ስጭኑና ስራን እንዲሰራ ስታደርጉት ሞባይላችሁ ላይ ብዙ ጊዜ የተለያዩ አፕሊኬሽን ፐርሚሽንስ ወይም ፍቃዶች ይጠይቃቸዋል። ለምሳሌ ካሜራ ዝም ብሎ አንድ አፕሊኬሽን ካሜራ የሚጠቀም ከሆነ ካሜራ በቀጥታ አይጠቀምም፣ የእናንተን ፍቃድ ይጠይቃቸዋል። የፒክቸር ጋላሪ የሚጠቀም ከሆነ በቀጥታ አይጠቀም፣ የእናንተን ጥያቄ መመለስ አለባቸው። አለው ማድረግ ፐርሚት ማድረግ መቻል አለባቸው። ሎኬሽን ሰርቪሳችሁን ለመጠቀም ሎኬሽን ሰርቪስ ኦን ላደርግ ኦፍ ላደርግ የሚለውን ጥያቄ መጀመሪያ እናንተ ፍቃድ ልትሰጡት ይገባል። የኮንታክት ኢንፎርሜሽናችሁን ማግኘት ከፈለገ የሚያስፈልገው ከሆነ መጀመሪያ ይጠይቃችኋል። ኦኬ ስትሉት ነው ኮንታክት ኢንፎርሜሽናችሁ ለራሱ አፕሊኬሽን መጠቀም የሚችለው። ይህ አፕሊኬሽን ፐርሚሽን ይባላል። ይህን አፕሊኬሽን ፐርሚሽን ብዙ ጊዜ አላስፈላጊ አፕሊኬሽኖች ወይም ደግሞ አደጋ የሚያደርሱ ለዛ ተብሎ የተሰሩ አፕሊኬሽኖች ብዙ ጊዜ ለምሳሌ ኮንታክት ኢንፎርሜሽናችሁን አክሰስ ካደረጉ በኋላ ፐርሚሽን ከሰጣችኋቸው በኋላ ሙሉ ኮንታክት ኢንፎርሜሽናቸው ወደ ራሳቸው ሰርቨር በመውሰድ ሊሰርቋችሁ መረጃችሁን ሊሰርቋችሁ ይችላሉ። ሎኬሽን ሰርቪሳችሁን ለምሳሌ ብትፈቅዱላቸው ሎኬሽን ሰርቪሳችሁን ለሌላ ሰው በማሳወቅ ያላችሁበትን ቦታ ኤቭሪ ሎኬሽን ኢንፎርሜሽን ለሌላ ሰው በማሳወቅ መረጃ በመስረቅ አደጋ ሊያደርሱ ይችላሉ ማለት ነው። ከእንደዚህ አይነት አደጋዎች ለመጠበቅ ራሳችሁን አፕሊኬሽኖች ስጭኑ ምን አይነት ፍቃድ እንደሚፈልግና ለምን እንደሚፈልገው በደንብ አንብባችሁ መፍቀድ መቻል አለባችሁ። ብዙ ጊዜ ከጫናችሁ በኋላ ስታስነስቱት የተለያዩ ሰርቪሶችን ሊጠቀም ይፈልጋል። This application uses camera. Please allow permission ምናምን የሚል ሜሴጅ ይመጣላችሁና ሁለት አማራጮች ይሰጣችኋል። ዲናይ ወይም allow ካላችሁት ኦሬዲ ይጠቀመዋል። ዲናይ ካላችሁት አይጠቀመውም። ኦልሞስት ዲናይ ካደረጋችሁት አፕሊኬሽኑም ራን ያደርጋል ማለት ነው። ስለዚህ ያን ሲሰጡ በጥንቃቄ እናንተ አጥናችሁ አንብባችሁ መሆን አለበት። ሌላው አፕሊኬሽኖችን ስጭኑ ከታማኝ አፕሊኬሽን ምንጮች መሆን መቻል አለበት ማለት ነው። ብዙ ጊዜ ሞባይል አፕሊኬሽን ፕሮቫይደሮች ብዙ የተለያዩ አሉ። ለምሳሌ የራሳቸው ማኑፋክቸረሮቹ የራሳቸው አፕሊኬሽን ስቶር ሊኖራቸው ይችላል። ነገር ግን በጣም የታወቁት አፕሊኬሽን ስቶርስ ኦንላይን አፕሊኬሽን ስቶርስ የምታገኙባቸው የአንድሮይድ አፕሊኬሽኖች ከሆነ አንድሮይድ ሞባይል ከሆነ የምትጠቀሙት ላይክ ሳምሰንግ፣ ቴክኖ፣ ሁዋዌይ እንደዚህ አይነት ሞባይሎች ከሆነ የምትጠቀሙት አንድሮይድ ስልኮች ናቸው። የአንድሮይድ አፕሊኬሽኖችን ነው። እሱን ደግሞ የምታገኙት ታማኝ ምንጭ የሚባለው ጉግል ፕሌይ ስቶር የሚባለው ነው። የጉግል ሰርቪስ ነው። እሱን ከሱ ብቻ እንድታወርዱ ማድረግ ነው። ከሌላ ምንጭ ከሆነ አደገኛ ሊሆን ስለሚችል ጉግል ብዙ ጊዜ እነዚህ እንትኖች በደንብ ፕሮቴክትድ የሆኑ ቬሪፋይ የተደረጉ አፕሊኬሽኖች ናቸው እዛ ጋር የሚቀመጡት። ሌላው አፕል አይፎን የምትጠቀሙ ከሆነ አይፎን ሞባይል የምትጠቀሙ ከሆነ ታማኝ የሶፍትዌር ምንጭ የአፕሊኬሽን ምንጭ የሚባለው አፕልስ አፕ ስቶር የሚባለው ነው። ስለዚህ ከአፕ ስቶር ወይም ደግሞ ከጉግል ፕሌይ ስቶር ለአፕሊኬሽናችሁን ለመጫን መሞከር መቻል ማለት ነው። ኦኬ የዛሬ ፕሮግራማችን ይሄን ይመስል ነበር። ተጨማሪ አንድ ፊዚካል የጸረ ሌባ ወይም ደግሞ አንቲ ቴፍት ያልነውን አፕሊኬሽን እንዴት መጠቀም እንደምንችልና ምን አይነት አንቲ ቴፍት ሶፍትዌር አፕሊኬሽኖች አሉ የሚለውን ለማየት ቪዲዮ አዘጋጅቻለሁ። ቀጥሎ እሱን እናይና ፕሮግራማችንን እንጨርሳለን። አብራችሁን ስለቆያችሁ እጅግ እናመሰግናለን። መረጃውን ከወደዳችሁት ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ካላደረጋችሁ ማለት ነው ለጓደኞቻችሁ ሼር ማድረጉን እንዳትረሱ። ኮሜንት ካላችሁ ኤኒ አስተያየት ካላችሁ ማስተካከለው ነገር አስተያየት ካላችሁ ኮሜንት ብታረጉ እጅግ ደስ ይለኛል።
በድጋሚ አመሰግናለሁ። እኔ ውበትሽ ፈራው ነበርኩ። የሚቀጥለውን ቪዲዮ አይተን እንሰናበታለን። መልካም ጊዜ ይሁንላችሁ። ኦኬ እዚህ ጋር ሁለት አፕሊኬሽኖች ጭኛለሁ። እነሱን እናያቸዋለን። አንቲ ተች እና አንቲ ቴፍት ይላል። ከየት ነው የምታገኛቸው? ጀስት እዚህ ጋር ጉግል ፕሌይ ስቶር ላይ እንግባና ፕሌይ ስቶር አልኩት። እዚህ ጋር ሰርች አድርጉ። ለምሳሌ ቅድም ሰርች ሳድርገው የነበረው ተርም ነው ያያያለሁት። አንቲ ቴፍት አላርም ይለኛል። አንቲ ቴፍት አላርም አልኩት። በዚህ መልኩ ሰርች አደረገልኝ። ብዙ አይነት አንቲ ቴፍት አላርሞች አሉ። ማየትና ቴስት ማድረግ እንችላለን። እየጫናችሁ ቼክ አድርጓቸው። የተመቻችሁን መውሰድ ትችላላችሁ። ነገር ግን ከመጫናችሁም በፊት እዚህ ጋር ያሉትን ሬታቸውን በማየት የተሻለው ሶፍትዌር የትኛው ነው ብላችሁ ዳውንሎድ ማድረግ ትችላላችሁ። ለምሳሌ የመጀመሪያውን ይሄን ብናየው ምንድነው የሚለው? ሬቱ 4.5 ነው። ሬት ማለት የሰዎች የሚሰጡት አስተያየት የሚሰጡት ደረጃ ማለት ነው። ብዙ ጊዜ ሰዎች አስተያየት ሰጠው ለሶፍትዌሩ ደረጃ ሰጠው ያልፋሉና ላይክ ቮቲንግ ማለት ነው። ቮት ባደረጉት መሰረት ከ5 ነው። ብዙ ጊዜ ከ0 እስከ 5 ከ1 እስከ 5 ነው ቮት የሚደረገው እና 4.5 አሁን አሪፍ ሬት ላይ ነው ያለው ይሄ ሶፍትዌር። ወደኋላ ሌሎችን ብናይ ለምሳሌ ይሄንን ነው እስኪ ሬት እዚህ ጋር ምንም ሬት እያሳየኝ አይደለም፣ ባዶ ነው። ሌላው እዚህ ጋር እንየው። ለምሳሌ ይሄን ብንወስደው 4.3 እንዳለው እዚህ ጋር ያሳየኛል። 4.3 ከ146 ሪቪው ውስጥ አግኝቷል። ሌላ እዚህ ጋር አብዛኞቹ 4 ቤት ናቸው። ዝቅተኛ እዚህ ጋር ለምሳሌ 3.2 ይሄንን ነው 3.2 ሪቪው ነው ያገኘው። 1000 ሪቪውሮች ከ1000 ሪቪውሮች ማለት ነው 3.2 ሪቪው አግኝቷል። ስለዚህ በዚያ አወዳድራችሁ ትልቁን ለምሳሌ 4.5 ትልቁ የተሻለው ነው። እሱን ኢንስቶል ማድረግ ትችላላችሁ። እዚህ ጋር መጣና ጀስት ኢንስቶል ነው ሞባይል ላይ ኢንስቶል ያደርገዋል። ከዛ ቼክ እናርገው ኮንፊገር ታደርጉታላችሁ። ትቀጥላላችሁ ስራችሁን ማለት ነው። ኦኬ እዚህ ጋር እንምጣና የመጀመሪያውን ሰርቪስ ቼክ ላርገው አንቲ ቴፍት ላይ ኦኬ ኦሬዲ ኮንፊገር አድርጌዋለሁ። ለመጀመር ፓስኮድ መስጠት እንዳለብኝ ይነግረኛል። ኦሬዲ ፓስኮድ ሴት አድርጌልታለሁ። ኦኬ ይሄ አፕሊኬሽን ሁለት ሰርቪሶች አሉት። የመጀመሪያው ሴኩር ዌን ዲስኮኔክቲንግ ቻርጀር ከቻርጀር ጋር የሚሰራ ነው። ቻርጅ እያደረጋችሁ ሞባይላችሁን ጥላችሁት ብትወጡ ላይክ ሌላ ሰው ዲስቻርጅ ካደረገው ቻርጀሩ ከነቀለው ሜቢ እየተሰረኩ ነው የሆነ ሰው ሊሰርቅ እየሞከረ ነው ብሎ ያስብና አላርም ያደርጋችኋል። ሁለተኛው ሴኩር ዌን ሙቪንግ ፎን ነው የሚለው ስልካችሁን ስታንቀሳቅሱት የሆነ ቦታ አስቀምጣችሁት ሄዳችሁ የሆነ ሰው አነሳው ማለት ተንቀሳቀሰ ማለት ነው። ስለዚህ ሲንቀሳቀስ አላርም ያደርጋል። የመጀመሪያውን እንየው እስኪ። ሴኩር ዌን ዲስኮኔክቲንግ ቻርጀር ይለኛል። ኦኬ ይሄን ለማድረግ መጀመሪያ ቻርጅን ኮኔክት ማድረግ አለብኝ። ቻርጅ ኮኔክት ላድርግ። እዚህ ጋር ልምጣና ቻርጅ ኮኔክት አድርጌያለሁ። አሁን አክቲቬት ሆኗል። ኦሬዲ አክቲቬት ሆኗል። ስለዚህ ቻርጅ ስትነቅሉ አላርም ያደርጋችኋል ማለት ነው። እስቲ ልንቀለው። ይሄው አላርም እያደረገኝ። ስለዚህ ይሄን አላርም ማስቀረት የሚቻለው ይሄን አላርም ማስቀረት የሚቻል በምንም መልኩ ቮሊዩም ብትቀይሩት ቮሊዩሙን ብትቀይሩት ብታሳንሱስ ማስተካከላችሁ ማስተካከል ዝም ማሰኘት የምትችሉት ፓስኮዱን ከሰጣችሁት ብቻ ነው። ፓስኮዱን መስጠት ያልቻለ ሰው ሌባው ነው ማለት ነው። ስለዚህ
አይቆምለትም ማለት ነው ስክሪን ላይ ታፕ አደረኩት ፓስኮዱን ሰጠሁት እንደዚህ ስክሪን ላይ ታፕ አደረኩኝ ዜን ፓስኮዱን ሰጠሁት እንደዚህ ዜና አቆመልኝ ማለት ነው ስለዚህ ፓስኮዱን ከሰጣችሁት እናንተ ትክክለኛው ባለቤት ናችሁ ፓስኮዱን መስጠት ካልቻላችሁ ሌላ ሰው ነው ማለት ነው አላርም ማድረጉን አያቆምም ሌላው ሁለተኛው ሴኩር ወይ ሙቪንግ ፎን ሚለው ሞባይላችሁን ስታንቀሳቅሱ አላርም እንዲያደርግ ከፈለጋችሁ መጀመሪያ ሞባይላችሁን የሆነ ቴብል ላይ ያስቀምጡት ወይም ስቴብል ቦታ ላይ ያስቀምጡት ከዛ አክቲቬት ለማድረግ ይችን ሴኩር ሙቪንግ ፎን ሚለውን ታፕ አድርጉት እንደዚህ አሁን አክቲቬት ሆኗል ከዛ አንቀሳቅሱት አንሱት አነሳውት ይሄው ሳነሳው ኦሬዲ አላርም ያደርጋል አሁን እንደገና ላይ ፓስኮዱን አግኝቻለሁ ዝም አሰኝቻለሁ እነዚህን ሁለት ሰርቪሶችን ይሰጣል እስኪ ሌላውን አፕሊኬሽን እንየው ሁለተኛው አፕሊኬሽን እዚህ ጋር አንቲ ቴፍት ሚለው ነው እዚህ ጋር ልክፈተው አንቲ ቴፍት ደግሞ እንደምናየው እዚህ ጋር ሶስት ሰርቪሶች አሉት የመጀመሪያው ቻርጀር ዲቴክተር ሚለው ነው ቅድም እንዳየነው ቻርጅ ኮኔክት እና ዲስኮኔክት ስናደርግ ማለት ነው ሌላው ሞሽን ሴንሰር ነው ሶስተኛው ደግሞ ፕሮክሲሚቲ ሴንሰር ሚለው ነው ሁለቱን አይተናል ፕሮክሲሚቲ ሴንሰር ሚለው ነው ያላየነው ፕሮክሲሚቲ ሴንሰር የሚሰራው ምንድነው ኪሳችሁ ላይ ስታስቀምጡት ለምሳሌ ከኪሳችሁ ለማውጣት የሚሞክር ሰው ካለ አላርም ያደርገናል ማለት ነው ምክንያቱም የሆነ ሞባይሉ ጋር የሚቀርብ ሌላ እንቅስቃሴ ካለ ፕሮክሲሚቲ ማለት ያ ነው እንቅስቃሴ ካለ ኦሬዲ አላርም ያደርጋል እስኪኛው ምንድነው የሚለው notify you when someone removes your device from your pocket ነው የሚለው እስኪ ኦን ላድርገው ኦን ታደርጉና አክቲቬት ታደርጉና ኪሳችሁ ውስጥ አስቀምጡታላችሁ ዜን የሆነ ሰው ሊያወጣው ሲሞክር አለርት ያደርግልናል ኦኬ አክቲቬት ይለኛል ኦሬዲ ፓስኮድ ሰጥቻለሁ ኦሬዲ ስጪ ነው ኮንፊገር ሳደርገው ፓስኮድ ሰጥቻለሁ አሁን አክቲቬት አድርጌዋለሁ ዜን እስኪ ልክተተው ወደ ኪሴ ኦኬ ፌል አድርጎብኛል እሺ ኦኬ ይሄው አላርም እያደረገኝ ነው አላርም ሲያደርገኝ ዝም ማሰኘት የምችለው አሁንም ፓስኮዱን ከሰጠሁት ብቻ ነው እዚህ ጋር ፓስኮዱን እንድሰጠው ይጠይቀኛል Okay. እዚህ ጋር ማይሰራ ፓርት አለ ነው actually ለምን እንደሆነ አላውቅም ፓስኮዱን ሰጥቻለሁ ዝም ማለት ግን አልቻለም ትንሽ የሚቀራቸው ነገር አለ ማለት ነው በደንብ አልሰሩትም በደንብ የሰሩት አይመስለኝም እዚህ ጋር አቁሟል anyways በራሱ ጊዜ ፓስኮድ ሰጥቻለሁ ቶሎ አላቆም ነበር anyway አሁን አቁሟል already ኦኬ አሁን እስካሁን ያየናቸው ሞባይል ላይ ያሉ አፕሊኬሽኖች ሁለት አፕሊኬሽኖች እነዚህ ናቸው ሌላ መሞከር ትችላላችሁ እንደዚህ ያረጋችሁ የሞከራችሁ የተሻለውን አፕሊኬሽን ሞባይላችሁ ላይ ጭናችሁ በዚህ መልኩ የሞባይላችሁን ደህንነት ፊዚካሊ የሆነ ደህንነት መከላከል ትችላላችሁ ማለት ነው ሌሎቹንም አስፈላጊ ከሆነ በሌላ ፕሮግራም እናያቸዋለን ቅድም ያወራናቸውን ማለት ነው አብራችሁን ስለቆያችሁ እጅግ እናመሰግናለን እኔ ወጥሽ ፈራው ነበር ከሮሃ ቴክሾው ዩቲዩብ ቻናል እንዳትረሱ ሰብስክራይብ ያደርጋችሁ መረጃው ከተመቻችሁ ደግሞ ለጓደኞቻችሁ ሼር በማድረግ እንዲደርሳቸው አድርጉ በድጋሚ አብራችሁ ስለቆያችሁ እጅግ አመሰግናለሁ ወጥሽ ፈራው ከሮሃ ቴክሾው